ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ እለታዊ ነጫጭር ስፖርት መረጃዎች ከላንጋኖ ስፖርት ይላችሁ ቀርቤ ያለው ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ ና ሼርም ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለው ከሊቨርፑል ጋር በተያያዘ የተወሩ ያሉትን መረጃዎች በማቅረብ የሚጀምርላችሁ ይሆናል ሊቨርፑሎች ታዲያ በቀጣይ የጥሬ ዝውር መስኮት ካልሆነም በክረምቱ ተጫዋቾችን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው ሊቨርፑሎች በፕሪምየር ሊጉ ምርጥ የሚባል አጀማመር ያደረጉ ቢሆንም አሁንም ግን መሸፈን የሚኖርባቸው በርካታ ቦታዎች እንዳሉ ነው እየተገለጸ የሚገኘው ከዚሁ ጋር በተያያዘ ታዲያ ከተለያዩ ተጫዋቾች ጋር ነው ስማቸው እየተነሳ የሚገኘው የመጀመሪያው ታዲያ በአሁኑ ሰዓት ለሪያል ቤትስ እየተጫወተ የሚገኘው አሳኔ ዲያዮ ነው ሰኔ ዲያዮ ታዲያ በሪያል ቤቲስ ምርጥ የሚባል ጊዜን በማሳለፍ ላይ ይገኛል ፊቻ ጄሲ ዞ ተወጣው መረጃ እንደሚያመላክተው ከሆነ ሊቨርፑሎች ተጫዋቹን የውል ማፍረሻውን በመክፈል ለማስፈረም ፍላጎት አላቸው ሲሉ ነው የዘገበው ወጣቱ ታዲያ 26 ሚሊዮን ፓውንድ ወይንም ደግሞ 30 ሚሊዮን ዩሮ የውል ማፍረሻ እንዳለው ነው የተገለጸ የሚገኘው በዚህ መሰረት ታዲያ ሊቨርፑሎች ተጫዋቹን ከሪያል ማድሪድ ጋር በመፎካከር ለማስፈረም ማቀዳቸው ተገልጿል የ18 ዓመቱ የከንፈ ተጫዋች ታዲያ በላ ሊጋው ምርጥ የሚባል አጀማመር ነው በማድረግ ላይ የሚገኘው በዚህም በዚህ ታዲያ ተጫዋቹን ለማስፈረም በቀጣዩ የጥሬ ዝውውር መስኮት ካልሆነ በክረምቱ የውል ማፍረሻውን በመክፈል ለማስፈረም አቅደዋል ሲኖ ነው ፊቻ የዘገበው እንደ ፊቻ ዘገባ ኮን ታዲያ ሪያል ማድሪድ እና ባርሴሎናን ፍላጎት ስላሳዩ ሊቨርፑሎች ተጫዋቹን ለማስፈረም ከእነዚህ ክለቦች ጋር ለመፎካከር እንደሚገደድ ነው የተገለጸው ሪያን ግራቨን ከሆላንድ ብሔራዊ ቡድን አሰልጣኞች ጋር የተቀያየመ ይመስላል ተጫዋቹ ታዲያ ከዚህም በፊት በነበረው የኢንተርናሽናል ውድድር ላይ ለ21 ዓመት በታች ብሔራዊ ቡድኑ ተመርጦ ነበረ ነገር ግን በወቅቱ ገና ወደ ሊቨርፑል የተዘዋወረበት ጊዜ በመሆኑ በሊቨርፑል ቆይቶ ለመምር ለማድረግ በማቀድ ነበረ ራሱን ከ21 ዓመት በታች የሆላንድ ብሔራዊ ቡድን ያገለለው አሁን ታዲያ የዋናው ቡድን አሰልጣኝም ሆነ የ21 ዓመት በታች አሰልጣኙ ተጫዋቹ ላይ መቀየማቸውን የሚያመላክቱ ነገሮች እየተ አስተዋሉ ይገኛሉ ተጫዋቹ በሊቨርፑል ምርጥ የሚባል እንቅስቃሴ ነው በማድረግ ላይ የሚገኘው በባየር ሙኒክ ሲያገኘው ከነበረው የመሰለፍ እድል በተሻለ ሁኔታም በሊቨርፑል በቋሚ አሳለፍ ውስጥ ገብቶም እየተጫወተበት የሚገኝበት አጋጣሚ አለ ነገር ግን ለሆላንድ ብሔራዊ ቡድን ዋናውም ሆነ ለ21 ዓመት በታቹ አልተመረጠም ይህ ታዲያ ሁለቱ አሰልጣኞች በተጫዋቹ ጉዳይ ላይ መናደዳቸውን እንደሚያመላክት ነው እየተገለጸ የሚገኘው ባለፈው ታዲያ በተደረገው የኢንተርናሽናል ውድድር ላይ ተጫዋቹ ራሱን ከ21 ዓመት በታች ብሔራዊ ቡድን ራሱን ሲያገል የጊዜው የሀገሩ አሰልጣኝ ታዲያ እንደዚህ አይነት ውሳኔዎች የራሳቸው የሆነ መዘዝ ይኖራቸዋል ብሎ ነበረ ያን ነገር ታዲያ አሁን ተክባራዊ እያደረጉ ያለ ይመስላል በዚህ ሳምንት ታዲያ አብዛኛዎቹ ተጫዋቾች ለየሀገራቸው የተመረጡ ተጫዋቾች ወደ የሀገራቸው አምርተዋል ከሆላንድ ብሔራዊ ቡድን ጋር በተያያዘም ሁለት ተጫዋቾች በጉዳት ምክንያት ከሀገሪቷ ስኳድ ውጭ ሆነዋል በቦታው ታዲያ ሪያን ግራቨንበርክ ሊተካ ይችላል ተብሎ ሲጠበቅ ነበረ ነገር ግን ሌሎች ተጫዋቾች ናቸው ቦታው እንዲተኩ እየተደረገ የሚገኘውና በዚህም ኤርትራውያን ግራቫንበርክ ከሆላንድ ብሔራዊ ቡድን ሊርቅ እንደሚችል ነው እየተገለጸ የሚገኛው ከማንቸስተር ዩናይትድ ጋር በተያዘ የተወሩ ያሉትን መረጃዎች ደግሞ ስንመለከት ማንቸስተር ዩናይትዶች በጥር ዝውር መስኮት አንዳንድ ተጫዋቾችን ለማስፈረም ጥረት እንደሚያደርጉ ነው እየተገለጸው ከዛም ጎን ለጎን ታዲያ ሌሎችንም ከክለባቸው ለማሰናበትም የሚሰሩት እንደሚኖሩ ተገልጿል ከዚሁ ጋር በተያዘ የደንሳንቾ በቀጣዩ የጥር የዝውር መስኮት ክለቡን ይለቃል ተብሎ ይጠበቃል ተጫዋቹን ታዲያ ከክለባቸው ለማሰናበትም የተጫዋቹን ደሞዝም ለመክፈል መዘጋጀታቸው ነው እየተገለጸ የሚገኘው በአሁኑ ሰዓት ጀደንሳንቾ ሳምንታዊ 3000 ፓንድ ነው እየተከፈ ተከፈለው የሚገኘው ስለዚህ ማንቸስተር ዩናይትዶች ይህንን እንደመወዙን እየከፈሉ ቢሆኑ ከጥሬ ዝውር መስኮት በኋላ ተጫዋቹን በውሰትም ቢሆን ከክለባቸው ለማሰናበት እየሰሩ እንደሚገኙን የተገለጸው ዩናይትዶች ካገኙ ተጫዋቹን በቋሚነት ከክለባቸው ማሰናበት ይፈልጋሉ ነገር ግን ተጫዋቹን የሚያስፈርም ክለብ የማያገኙ ከሆነ የተጫዋቹን ደሞዝ በመክፈልም ቢሆን ከክለቡ ለማራቅ ማቀላቸው ነው የተገለጸው ኒውካስል ዩናይትዶች አድሪያን ራቢዮን ለማስፈረም የሚደረገውን ፉክር መቀላቀላቸው ተገልጿል አድሪያን ራቢዮ በቀጣዩ ክረምት ክለቡን በነፃ እንደሚለቅ ነው የሚጠበቀው ከዛ አስቀድሞ ታዲያ ማንችስተር ዩናይትድም በጥር የዝውር መስኮት ተጫዋቹን ለማስፈረም ሙከራ ሊያደርጉ እንደሚችሉ እየተገለጸ ይገኛል ከዚሁ ጋር በተያያዘ ታዲያ አሁን ኒውካስል ዩናይትዶችም ተጫዋቹን ለማስፈረም የሚደረገውን ፉክር ለመቀላቀል መወሰናቸውን የተገለጸው ስለዚህ ማንችስተር ዩናይትዶች ተጫዋቹን ለማስፈረም ከኒውካስል ዩናይትድ ጋር ለመፎካከር እንደሚገደዱ ነው የተገለጸው ዩናይትዶች የአታላንታውን የተከላካይ መስመር ተጫዋች የጆርጂዮ ስካልቪኒን እየተመለከቱ ይገኛሉ ይላል የቱቶ መርካቶ ዌብ ዘገባ የ19 ዓመቱ ጣሊያናዊ ታዲያ በናፖሊ ምይታ ውስጥ እንደሚገኝ እየተገለጸ ይገኛል ገና 19 ዓመቱ ቢሆንም ለክለቡ 65 ጨዋታዎች ላይ የተሰለፈው መጫወት ችሏል እንዲሁም ለሀገሩ ብሔራዊ ቡድንም በ6 ጨዋታዎች ላይ የተሰልፈው መጫወት እየቻለ ተጫዋች ነው ይህንን ተጫዋች ለማስፈረም ታዲያ ማንቸስተር ዩናይትድን ጨምሮ ናፖሊና ና ኢንተር ሚላን እንዲሁም ጁቬንቱስም ፍላጎት አሳይተዋል ነገር ግን ናፖሊዎች ለተጫዋቹ ዝውር 50 ሚሊዮን ዩሮ መጠየቃቸውን ተከትሎ ኢንተርና ጁቬንቱስ ተጫዋቹን ለማስፈረም የነበራቸውን ፍላጎት ማቋረጣቸውን እየተገለጸ የሚገኘው በዚህ መሰረታ ዲያ ማንቸስተር ዩናይትድ ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ተገልጿል ማንቸስተር ዩናይትድ እና ሪያል ማድሪድ አንድ ተጫዋች ላይ እየተፈካከሩ ነው ይላል የኮት ሳይድ ዘገባ በአሁኑ ሰዓት ለሪያል ሶሴዳድ እየተጫወተ የሚገኘው ጃፓናዊ ታኬፎሳ ኩቦ በማንቸስተር ዩናይትድ እና ሪያል ማድሪድ እይታ ውስጥ እንደሚገኝ ነው የተገለጸው የ22 ዓመቱ ጃፓናዊ ታዲያ በዘንድሮ የላሊጋ የውድድር አመት ምርጥ የሚባል አጀማመር ነው በማድረግ ላይ የሚገኘው በመጀመሪያዎቹ ስምንት ጨዋታዎች ላይ ታዲያ ተሰልፎ በመጫወት አምስት ወሎችን አስቆጥሮ አንድ ጊዜ ደግሞ አሲስት ማድረግ ችሏል በዚህም መሰረት ታዲያ ተጫዋቹ የበርካታ ክለቦችን እ ቆይታ መሳብ ችሏል ማኒስትር ነሰሮችም ታዲያ ጄደን ለመተካት ተጫዋቹ ላይ ማነጣጥራቸው አጥራቾ ነው የተገለጸ የሚገኘው ጄደን ሳንቾ በቀጣዩ የጥሬ ዝውር መስኮት ክለቡን ይለቃል ተብሎ ይጠበቃል እሱን ደግሞ ለመተካት ማኒስትር ነሰሮች ታኬፉሳ ኩቦ ላይ ማነጣጥራቸው እየተገለጸ ይገኛል ተጫዋቹ ታዲያ ከዚህም በፊት የሪያል ማድሪድ ተጫዋች ነበረ ከሪያል ማድሪድ ነው ወደ ሪያል ሶሲዳድ ዝውር ያደረገው ስለዚህ ሪያል ማድሪዶች ተጫዋቹን የማስፈረም ከፍተኛ የሆነ እድል አላቸው ምክንያቱም ተጫዋቹን ለመሸጥ የሚፈልጉ ከሆነ ሪያል ሶሲዳዶች መጀመሪያ እድሉን የሚያቀርቡ የሚያቀርቡት ለሪያል ማድሪድ ነው ሪያል ማድሪዶች ታዲያ የሚቀርብላቸውን እድል መቀበል ካልፈለጉ ደግሞ የመተው መብት አላቸው ስለዚህ ይህንን እድላቸውን በመጠቀም ተጫዋቹን ሊያስፈርሙት ይችላሉ የሚሉ መረጃም እየወጣ ይገኛል ነገር ግን ተጫዋቹን የማያስፈርሙት ከሆነ ደግሞ ማንችስተር ዩናይትዶች ተጫዋቹን ለመውሰድ ጥረት እንደሚያደርጉ ነው የተገለጸው ቡካይ ኦሳካ ከእንግሊዝ ብሔራዊ ቡድን ውጪ መሆኑ በትላንትና ሁለት ተረጋግጧል አስቀድሞም ታዲያ አሰልጣኝ ሚኬል አርቴታ ሲናገር ነበር ተጫዋቹ ለእንግሊዝ ብሔራዊ ቡድን መጫወት የሚያስችለው አካላዊ ብቃት ላይ የለም ሲል ነበር የገለጸው በዚህም መስረት ግን የእንግሊዝ ብሔራዊ ቡድን ወይም ደግሞ የእንግሊዝ እግር ኳስ ፌዴሬሽን የራሳቸውን ውሳኔ መወሰን ስለሚፈልጉ ተጫዋቹ ሪፖርት እንዲያደርግ ነግረውት ነበር በዚህም መስረት ታዲያ ቡካይ ኦሳካ በትላንትና ሁለት የእንግሊዝ ብሔራዊ ቡድንን ተቀላቅለው ነበር ነገር ግን በኋላ ላይ ምርመራ ከተደረገለት በኋላ ተጫዋቹ ጉዳት እንዳለበት ተገልጿል በዚህም ታዲያ የእንግሊዝ ብሔራዊ ቡድንን ካምፕ ለኮ መውጣቱ ነው የተገለጸው ቡካዮ ሳካ ታዲያ ባለፈው እሁድ ለት ከአርሰናል ከማንቸስተር ሲቲ ጋር ባደረገው ጨዋታ ላይ በጉዳት ምክንያት አለመሰለፉ ይታወቃል ይህንን ተከትሎ ነበረ አሰልጣኝ ሚኬል አርቴታ የእንግሊዝ ብሔራዊ ቡድንን መጫወት አይችልም ብሎ የነበረው ነገር ግን የእንግሊዝ እግር ኳስ ፌዴሬሽን ራሳቸው ውሳኔውን መወሰን ስለሚፈልጉ ተጫዋቹ ሪፖርት እንዲያደርግ አድርገዋል በዚህም መስረት ታዲያ ምርመራ ካደረጉለት በኋላ አሰልጣኝ ሚኬል አርቴታ የተናገረውን ነገር አረጋግጠዋል በዚህም መስረት ታዲያ ቡካዮ ሳካ ከእንግሊዝ ብሔራዊ ቡድንም ውጪ መሆኑ የተረጋገጠው የቀድሞ የአርሰናል ተጫዋች የሆነው ኢያን ራይት ዊሊያም ሳሊባን እያደነቀው ይገኛል ዊሊያም ሳሊባ አሁን አለም ላይ ከሚገኙ ምርጥ ተከላካዮች ውስጥ አንዱ ነው ሲል ነው የገለጸው ዊሊያም ሳሊባን ተመልከተው እሱ በአሁኑ ሰዓት ለሪያል ማድሪድም ሆነ ለየትኛውም ታላላቅ ክለብ የመጫወት ብቃት ያለው ተጫዋች ነው እኛ ግን ምን አሁን ተጫዋቹ በእጃችን ይገኛል ለአራት ዓመታት ደግሞ ከኛ ጋርም ይቆያል ሲል ነው ኢያን ራይት ከዊሊያም ሳሊባ ጋር በተያዘ ያለውን ነገር እየተናገረው ዊሊያም ሳሊባ ታዲያ ባለፈው ማንቸስተር ሲቲ ለ ለማሸነፋቸው ከፍተኛውን የሆነ አስተዋጽኦ ያበረከተ ተጫዋች ነው በተለይ ኤርሊንግ ሀላንድ ምንም አይነት እንቅስቃሴ እንዳያደርግ አፍኑ በመያዝ ጨዋታውን በተረጋጋ መልኩ አርሰናሎች እንዲጨርሱ አስችለዋል በዚህ መስረት ታዲያ ተጫዋቹ ከፍተኛ የሆነ አድናቆትን ነው በማግኘት ላይ የሚገኘው እስካሁን ታዲያ በፕሪሚር ሊጉ በዘንድሮ የውድድር አመት ማለት ነው በአንደም ተጫዋች ያልታለፈ ተጫዋች ነው ከቶተናም ሆትስፐሩ ሚኪ ቫንደቬን ጋር ማለት ነው ተጫዋቹ ታዲያ ለአርሰናል የውድድር አመቱ ማማር ከፍተኛ የሆነ አስተዋጽኦን ያበረከታል ተብሎ

ካይ ሃቨርስ በአርሰናል ቋሚ ያሳለፈ ውስጥ ገብቶ ባለመጫወቱ ደስተኛ አይደለም ሲል ፖል ብራውን ከጊሚ ስፖርት ጋር ባደረገው ቃለ መጠይቅ ፖል ብራውን እንደተናገረው ከሆነ ታዲያ ካይ ሃቨርስ ወደ አርሰናል ዝውር ያደረገው እንደ ማንቸስተር ሲቲ ባሉ ጫውታዎች ላይ በቋሚ ያሳለፈ ውስጥ ገብቶ በመጫወት ክለቡን ለማገዝ ነው ነገር ግን አሁን በቅርቡ በቋሚ ያሳለፈ ውስጥ ገብቶ እየተጫወተ አይገኝም በዚህም ታዲያ ተጫዋቹ ደስተኛ እንዳልሆነ ነው ፖል ብራውን እየተናገረው ቢሆንም ግን አሁንም ቢሆን ካይ ሃቨርስ አ። አሰልጣኙን ለማሳመን በለመመድ ቦታ ላይ ጠንክሮ እየሰራ እንደሚገኝ ነው ፖል ብራውን እየተናገረው ሃይ ታዲያ በ65 ሚሊዮን ፓውንድ ከቸልሲ ወደ አርሳል ዝውር ካደረገ በኋላ በርካታዎች ተጫዋቹ ለምን እንደፈረመ ሲጠይቁ ነበረ ነገር ግን አሰልጣኝ ሚኬል አርቴታ ተጫዋቹ ላይ ትልቅ እምነት እንዳለው በተደጋጋሚ ተናግረዋል ተጫዋቹም ለቡድኑ ውጤታ ማነት ከፍተኛ የሆነውን አስተዋጽኦ በማበርከት ላይ ይገኛል በማለት ነው አሰልጣኝ ሚኬል አርቴታ እየተናገረ የሚገኘው በመጀመሪያዎቹ ጨዋታው አካባቢ ላይ ታዲያ ተጫዋቹ በቋሚ አስተላለፉ ውስጥ ገብቶ ሲጫወት ነበረ አሁን ግን ወደ መጨረሻው አካባቢ ጫውታዎችን እየተቀየረ ነው የሚገባ ወይንም ደግሞ ተቀይሮ በመውጣት ላይ ይገኛል ይህ ነገር ታዲያ ተጫዋቹን ያስደሰተው አይገኝም ሲል ነው ፖል ብራውን የተናገረው የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ወይኒ ሮኒ ቀጣዩ የበርሚንግሃም ሲቲ አሰልጣኝ ይሆናል ተብሎ ይጠበቃል በርሚንግሃም ሲቲዎች ታዲያ በትናንትና ሁለት አሰልጣኛቸውን ጆን ኦስቴስን ማሰናበታቸውን ይፋ አድርገዋል አሁን ታዲያ ወይኒ ሮኒ ቀጣዩ የበርሚንግሃም ሲቲ አሰልጣኝ ይሆናል ተብሎ ነው የሚጠበቀው ዌኒ ሮኒ ታዲያ ከአሜሪካው ዲሲ ዩናይትድ ጋር ያለውን ቆይታ ካጠናቀቀ በኋላ ክለቡን እንደሚለቅ አስታውቆ ነበረ በዚህ መሰረት ታዲያ አሁን ወደ እንግሊዝ ተመልሶ የሻምፒዮንሺፑን ግለብ በርሚንግሃም ሲቲን ያስረጥናል ተብሎ ይጠበቃል ቸልሲዎች ሮሜሉ ሉካኩን በቋሚነት ለሮማ መሸጥ እንደሚፈልጉ አስታውቀዋል በዚህ መሰረት ታዲያ ተጫዋቹን የሚሸጡበትንም ዋጋ ይፋ ማድረጋቸውን የተገለጸው የ30 አመቱ ሮሜሉ ሉካኩ ታዲያ ባለፈው ውድድር አመት በውሰት ከኢንተር ሚላን ጋር ነበር ያሳለፈው በክረምቱም ቸልሲዎች ተጫዋቹን በቋሚነት ለመሸጥ ሙከራ አድርገው ነበረ ነገር ግን አልተሳካላቸውም አሁን ታዲያ በቀጣዩ ክረምት ለሮማ በቋሚነት እንደሚሸጡ ነው ያስታወቁት ሮማዎች ታዲያ ተጫዋቹን አሁን በውሰት ውል አስፈርመው እየተጠቀሙበት ይገኛሉ ተጫዋቹም ለሮማዎች ጎሎችን በማስቆጠር ላይ ይገኛል በዚህ መስረት ታዲያ በቀጣዩ ክረምት በ37 ሚሊዮን ፓውንድ ተጫዋቹን ለሮማ ለመሸጥ መዘጋጀታቸው ተገልጿል የቶተናም ሆትስፐሩ ኤሪክ ዳየር ወደ ስፖርቲንግ ሊዝበን ሊመለስ እንደሚችል እየተገለጸ ይገኛል ኤሪክ ዳየር ታዲያ ከዚህም በፊት በስፖርቲንግ ሊዝበን ያሳለፈበት አጋጣሚ ነበር አሁን አሰልጣኝ አንጅ ፖስት ጎግሉ ወደ ክለቡ ከመጡ በኋላ ታዲያ ተጫዋቹ በቋሚነት ተሰልፎ መጫወት እየቻለ አይገኝም ተጫዋቹ የእግር ኳስ ህይወቱን በስፖርቲንግ ሊዝበን ነበር የጀመረው በወጣትነቱ ማለት ነው ከዛ በኋላ ነው ወደ ቶተናም ሆስፐር በ2014 የተዘዋወረው ባለፈው ውድድር አመት ታዲያ በቋሚነት ተሰልፎ ቶተናም ሲጫወት ነበረ ነገር ግን አስልጣኝ አንጅ ፖስት ኮግሉ ወደ ክለቡ ከመጡ በኋላ በቋሚነት ተሰልፈው መጫወት እየከበደው ይገኛል እንዲሁም መስካሁ ምንም አይነት ጨዋታዎች ላይ ለቶተናም ሆስፒታል ተሰልፈ በዚህ መሰረት ታዲያ ስፖርት እንግሊዝ ቦኖች ተጫዋቹን ለማስፈረም እያቀዱ እንደሚገኙ የተገለጸው ተጫዋቹን ታዲያ በጥሬዞ ወር መስኮት ወደ ክለባቸው በትንሽ ገንዘብ ለመመለስ ካልሆነም ግን በክረምቱ ተጫዋቹ የተጫዋቹ ኮንትራት ሲጠናቀቅ በነጻ ለማስፈረም አቀዳቸው ነው እየተገለጸ የሚገኘው የናፖሊው ፕሬዝዳንት ኦሬሊዮ ዲ ሎሬንቲስ በጊዜያዊነትን ቢሆን አሰልጣኝ ሩዲ ጋርሺያን በክለብ ውስጥ ለማቆየት መወሰኑን ስፉትቦል ኢታሊያ ዘግበዋል አሰልጣኝ ሩዲ ጋርሺያ ታዲያ በናፖሊ ምርጥ የሚባል አጀማመርን አይደለም በማድረግ ላይ የሚገኘው ናፖሊዎች በሴሪአው መጥፎ የሚባል አጀማመር ነው ያደረጉት ናፖሊዎች ታዲያ በጣሊያን ሴሪአ በሳምንቱ መጨረሻም ተሸንፈው ነበረ ከዛ በፊት ባሉትም ጨዋታዎች ላይ ታዲያ ምርጥ የሚባል እንቅስቃሴን አደለም በማድረግ ላይ የሚገኙት እስካሁን ከተደረጉ ስምንት ጨዋታዎች አራቱን አሸንፈው ሁለቱን ተሸንፈው ሁለ አቻ ወጥተው በ አምስተኛ ደረጃ ላይ ይገኛሉ የታዲያ በርካታ የናፖሊ ደጋፊዎችን እያስደሰተ አይገኝም በዚህ መስረት ታዲያ አሰልጣኙ ሊባረሩ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ ነገር ግን ፉትቦል ኢታሊያ ይዞት የወጣው መረጃ እንደሚያመላክተው ከሆነ የክለቡ ፕሬዚዳንት ኦሬሊዮ ዲ ሎሬንቲስ በጊዜያዊነትን ቢሆን አሰልጣኙን ለማቆየት መወሰናቸው ነው እየተገለጸው ነገር ግን አሰልጣኙን የሚያሰናብቱ ከሆነ በቦታው የተለያዩ አሰልጣኞችን ለማምጣት ማቀዳቸውን ደግሞ የዘገበው ፉት መርካቶ ነው እንደ ፉት መርካቶ ዘገባ ከሆነ የቀድሞ የብራይተንና የቸልሲ አሰልጣኝ ግራሃም ፖተር እንዲሁም የክሮሽያው አሰልጣኝ ኢጎር ቲዶር እና የአርጀንቲናዊ ማርሴሎ ጋላርዶ በናፖሊዎች እይታ ውስጥ እንደሚገኙ ተገልጿል ሩዲ ጋርሻን የሚያሰናብቱ ከሆነ እነዚህን አሰልጣኞች ወደ ክለባቸው ለማምጣት ጥረት እንደሚያደርጉ ነው እየተገለጸው ማንቸስተር ዩናይትዶች የአሮን ዋን ቢሳካን ኮንትራት ለማራዘም ንግግር መጀመራቸውን ፉትቦል ኢንሳይደር ዘግበዋል የ25 ዓመቱ የቀኝ ተመላላሽ ታዲያ ከዚህም በፊት ክለቡን ይለቃል ተብሎ ሲጠበቅ ነበረ ነገር ግን ብቃቱን በማስተካከሉ በአሰልጣኝ ኤሪክቴን ሀግ እየተወደደ የሚገኝ ተጫዋች ነው በዚህ መሰረት ታዲያ ተጫዋቹን አዲስ ኮንትራት ለማስፈረም ንግግር መጀመራቸው ነው የተገለጸው የጁቬንቱስ ተከላካይ ፌዴሪኮ ጋቲ ከጁቬንቱስ ጋር የማይቆዩና አዲስ ኮንትራት ለመፈራረም መስማማቱ ተገልጿል። በዚህ መሰረት ተጫዋች ታዲያ እስከ 2028 የማይቆየውን ኮንትራት ይፈራረማል ተብሎ ነው የሚጠበቀው። የ25 አመቱ ፌዴሪኮ ጋቲ ታዲያ ቀጣዮቹን 5 አመታት ከጁቬንቱስ ጋር ለመቆየት መስማማቱን የተገለጸው የአትሌቲኮ ማድሪዱ አሰልጣኝ ዲጎ ሲሚዮኒ አዲስ ኮንትራት ከክለቡ ጋር ይፈራረማል ተብሎ ይጠበቃል በቃል ደረጃ ክለቡና አሰልጣኙ መስማማታቸው ነው እየተገለጸ የሚገኘው በዚህ መሰረት ታዲያ አሰልጣኝ ዲጎ ሲሚዮኒ አዲስ ኮንትራት ከክለቡ ጋር እንደሚፈራረም ነው እየተገለጸው እንግሊዝ በ2028 ለሚደረገው የአውሮፓ ዋንጫ ለዩሮ 2028 ማለት ነው በማጣሪያ ጨዋታዎች ላይ ለመሳተፍ ፍቃደኛ መሆኗ እየተገለጸ ይገኛል የ2028ቱን የአውሮፓ ዋንጫ ታዲያ አምስት ሀገራት ናቸው የሚያዘጋጁት እንግሊዝ ስኮትላንድ ዌልስ ሰሜን አይርላንድ እና ሪፐብሊክ ኦፍ አይርላንድ ናቸው ጨዋታውን የሚያዘጋጁት በአውሮፓ እግር ኳስ ማህበር ህግ መስረት ታዲያ ከሚያዘጋጁ ሀገራት ውስጥ ሁለት ሀገራት ብቻ ናቸው በቀጥታ በጨዋታ ላይ መሳተፍ የሚችሉት ሌሎቹ ታዲያ በማጣሪያ መሳተፍ ይኖርባቸዋል በዚህ መስረት ታዲያ እንግሊዝ በቀጣይ በሚደረገው የዩሮ ማጣሪያ ላይ ለመሳተፍ መስኖ ነው እየተገለጸ የሚገኘው በአጠቃላይ ዩኬ ና ሪፐብሊክ ኦፍ አርላንድ ናቸው ዋንጫውን ለማዘጋጀት እየሰሩ የሚገኙት ዩኬ የሚባሉ ታዲያ እንግሊዝ ስኮትላንድ ዌልስ ና ሰሜን አይርላንድ ናቸው ከነዚህ ሀገራት ውስጥ ታዲያ አንደኛዋ የሆነችው እንግሊዝ በማጣሪያ ጨዋታዎች ላይ በመሳተፍ ለዩሮ 2028 ለመድረስ ማቀዷ ተገልጿል እንግዲህ አድማጮች ለዛሬ ያዘጋጀውላችሁ ነጫጭር መረጃዎች በዚሁ አጠናቂ ያለው በቀጣይ ሌላ ፕሮግራም እስከንገናኝ ደህና ቆዩኝ